ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን ወደ እናንተ የማደርሳችሁ በአንቺ ላይ ለምን ፍላጎት አጣ የሚለው ላይ የተለያዩ ምክንያቶች ሰጣችኋለሁ። ይሄን ሐሳብ ወደ እናንተ ሳደርሳችሁ በተለይም ደግሞ በፍቅር በትዳር ውስጥ ያላችሁ እህቶቻችን እንዲሁም ደግሞ ወንድሞቻችን ያው ፍቅር ካልተንከባከብ ነው የሚጦልግ ነገር ነው። ነገር ግን በተለይ ወንዶች እኛ ላይ የምንመለከተው ነገር አለ። መጀመሪያ ላይ በጣም አንድ ሴትን እንቀርባታለን፣ በጣም እናፈቅራታለን። ኢቭን ሳትፈልገን ለኛ ምንም ፍላጎት ሳይኖራት በኋላ ላይ ግን እየወደደችን ስትመጣ በተቃራኒው ደግሞ እኛችን ላይ ያላት ፍላጎታችን ቀንሶ ሴቶችን ግራምና ጋባ ወንዶች አለንና እንደዚህ አይነት ነገር ውስጥ እንዳትገቡ እህቶቼ ምን ማድረግ አለባችሁ? ወንድ ልጅ መጀመሪያ የነበረውን ፍላጎት በኋላ ላይ እንዲያስቀጥል ምን መደረግ አለበት የሚለውን እንመለከታለን። በዚህ ላይ ሐሳብና አስተያየታችሁን ለግሱን። አዲስ የገባችሁ ሰብስክራይብ፣ ሌሎች ቤተሰቦቻችን ሼር ላይክ አድርጉት ሐሳቡ ከተመቻችሁ። በተደጋጋሚ እንግዲህ እህቶቻችን ምርጥ የሆነ ጥያቄ ይጠይቁኛል ወይም ደግሞ በኮሜንት ላይ ያስቀምጣሉ። እሱም መሰላችሁ መጀመሪያ ላይ በሚያስጨንቅ ሁኔታ በሚያስፈራ ሁኔታ ወንድ ልጅ ይፈልገናል። ከዛ በኋላ ደግሞ እኛ ፍላጎት እንዳለን ስናሳየው ወይም ስናሳውቀው እሱ ደግሞ ፍላጎቱን ያቆማል ወይም ደግሞ ስለ ነገ በእኔ ላይ ፍላጎት እንዳለውና እንደሌለው እርግጠኛ መሆን ያቅተዋል እና ለምንድን ነው ምን መደረግ አለበት ብላችኋል። እንግዲህ አንዳንዴ ፍላጎት ብን ብሎ ሊጠፋ ይችላል እና በዚህ ጊዜ ግራ በምንጋባበት ጊዜ ያው ውስጡ ብንሆንም ግራ ቢገባንም ነገር ግን መፍትሄ መፈለግ አለብን። ቅድሚያ ከመስጠት ይልቅ አንቺን ደግሞ እንደ አማራጭ አንቺ ጋር ሌሎች ሴቶችን የሚያወዳድር ከሆነ ሌሎች ሴቶች ጋር የሚሞዳሞድ ከሆነ ግንኙነት ካለው ግራ ሊገባሽ ይችላል። በፊት ግን ካላንቺ ሴት የለችም አንቺ የመጀመሪያም የመጨረሻ ነሽ ሲልሽ ነበር። መቼ ነው ፍላጎት እንዳለሽ ማሳወቅ ያለባችሁ? አሁን ትልቁ ችግር የተፈጠረው ምንድነው? ልክ ሴት ልጅ ለወንድ ልጅ ፍላጎቷን ማሳየት እንደወደደችው እንዳፈቀረችው ማሳየት ሲጀምር ነው እንግዲህ ወንድ ልጅ ይሄን የሚያሳየው። ስለዚህ መቼ ነው ለወንድ ልጅ እንዳፈቀርሽው ማሳየት ወይ ማሳወቅ ያለብሽ? በየትኛው የፍቅር ደረጃ ላይ ነው ይሄ መናገር ያለብሽ? ከወንድ ጋር ያለው ግንኙነት እንዴት እንትመለከቷላችሁ? አንዳንዶቻችን ስራ ይሆንባችኋል። ነገር ግን ያው ይታወቃል ወንድ ልጅ ለምሳሌ ፍቅረኛ ሲፈልግ አብሮ የሚመጣው ደግሞ ኃላፊነት እንዳለበት ያውቃል። እህቶችም ደግሞ ትዳር የምትፈልጉ የፍቅር ግንኙነት የምትፈልጉ ከሆነ ባጠገቡ የሚመጣ አንድ ኃላፊነት እንዳለ ማወቅ መቻል አለባችሁ። እንዴት ነው ትልቅ ቦታ እንዲሰጥሽ ማድረግ የምትችይው ከአማራጭ ይልቅ የሚለው ነገር መመለስ ያለባቸው ነገሮች መሆናቸውን እንመለከት። የሚገርመው ነገር ብዙ ወንዶች ፍላጎታቸው እየቀነሰ የሚመጣ ወይም ጭራሽ ፍላጎት እንደሌላቸው የሚያሳውቁት አውቀውት አይደለም ሳያውቁት ነው ይሄንን ባህሪ የሚያሳዩት። ጥቂቶች ሌቦች እንደዛ ሊያደርጉ ይችላሉ፣ ግን አብዛኛው ወንድ ሳያውቀው ነው ፍላጎቱ የሚቀንሰው። ሁለት ሰዎች የበለጠ እየተዋደዱ እንዲቀጥሉ የሚያደርጓቸው ነገሮች ደግሞ እንዳሉ መገንዘብ አለባችሁ። አንዳንዴ ምንም ሳናደርግ ምንም ጥረት ሳናደርግ ፍቅር መጀመሪያ ላይ የነበረው እስከ መጨረሻው እንዲዘልቅ እንፈልጋለን። ስለዚህ ይሄ ሊሆን አይችልም። ለምሳሌ በተደጋጋሚ የምትገናኙ ከሆነ በርቀት ያላችሁ በስልክ በቴክስት የምትገናኙ ከሆነ በአካል መገናኘት የምትችሉ እንደዛው መሳሳምና ወሲብ ተመሳሳይ ፍላጎት ወይም ደግሞ ያንቺ ውስጥ ፍላጎትና የሱ ምርጫ አንድ አይነት ሲሆን እነዚህ ነገሮች የበለጠ ፍቅራችሁ እንዲቀጥል ፍላጎቱ እንዳይቀንስ ያደርጋል። በተቃራኒው ግን የምትራራቁ ከሆነ ማለቴ በአካልም በስልክም በቴክስትም የማትገናኙ ከሆነ የተለያየ ፍላጎት ወይም ደግሞ የተለያየ አይነት ምርጫ ካላችሁ የበለጠ ፍቅሩ እየቀነሰ ይሄዳል ማለት ነው። ይሄን ካልኳችሁ በኋላ ማንም ሰው እንግዲህ ጊዜውን በማይረባ ወይም በማያዋጣ ነገር መግደል አይፈልግም። ስለዚህ ምንድነው ወንድ ልጅ ፍላጎቱ በኋላ ላይ እንዲቀንስ ያደረገው የሚለው 8 ምክንያቶች ልንገራችሁ። የመጀመሪያው የሆነ መጥፎ ነገር በሱ ህይወት ውስጥ ተከስቷል። ስለዚህ ባንቺ ላይ ያለው ፍላጎት የቀነሰው አንቺ በሱ ላይ መጥፎ ነገር ስላረሽ ሳይሆን አንቺ ልትቆጣጠረው ያልቻልሽው ሌላ ነገር በህይወት ውስጥ ተከስቷል። ለምሳሌ አንዳንዱ ስራ አጥ ሲሆን ወይም ከስራው ሲባረር ብቻውን ነው መሆን የሚፈልገው፣ የሚያፈቅራት ጋር መሄድ አይፈልግም። ሌላ መጥፎ ሀዘን ቢያጋጥመው ወደ አንቺ መምጣት ላይ ፈልግ ይችላልና በዛ አጋጣሚ ያለውን ፍላጎት ቢቀንስ ላትፈርጂበት ትችያለሽ። ወይም ህመምተኛ ቢሆን ከባድ የማይድነው በሽታ ውስጥ ቢሆን አንቺ መቅረብ አይፈልግም፣ ምክንያቱም በሽታው እንዲይዝ ስለማይፈልግ። በዚህ ጊዜ አንቺ ላትረጅው ይችላልሽ፣ ህመሙንም እሱ ሊነግርሽ ላይ ፈልግ ይችላል። ስለዚህ በአንቺ ምክንያት አይደለም። ስለዚህ አንቺ መጨነቅ የለብሽም። መጨነቅ የሌለብሽ ደግሞ ልትቆጣጣሪው የማትጂው ነገር
እሱን ስላጋጠመው ነው ካንቺ ጋር ወይም ደግሞ ያንቺ ችግር አለመሆኑን በደንብ ማረጋገጥ መቻል አለብሽ ኢቭን ካንቺ ጋር እንኳን የሚገናኝ ነገር እንኳን ቢሆን ይሄን ነገር ወደ ውስጥሽ ማስገባት የለብሽም ማለት ነው ሁለተኛው ሊርቅሽ ወይም ደግሞ ፍላጎቱ ሊቀንስ የሚችልበት ምክንያት ይህ ሰው ሁሌ ጀማሪ ነው እንጂ ጨራሽ አይደለም ማለት ነው ከዛችም ጋር ፍቅር ይጀምራል ወይም አገባሻለሁ ይያለ ይጀምራል ከዛ በኋላ ግን ካንዷ ጋር ማይዘልቅም ማለት ነው ዝም ብሎ የአለሌነት ስሜት አለው ማለት ነው አንድ ሴት ሲያገኝ አፈቀርኩሽ ወደድኩሽ ምናም ይላል ያቺንም ሲያገኝ እንደዛው ሁሉ አማረሽ ወንድ ነው ማለት ነው ስለዚህ እንደዚህ አይነት ወንዶች ደግሞ ለሴት ልጅ አዋጡ ማለት ነው እንደዚህ አይነት ባህሪ ለሚያሳይ ወንድ በግልጽና በቀጥታ ነው መነጋገር ያለብሽ መጠየቅ ያለብሽ ምን ማለት ነው አንቺ ከሱ ምን እንደምትፈልጊ እሱም ካንቺ ምን እንደሚፈልግ ጠይቀሽ ካረጋግጥሽ በኋላ መሄድ የምትችሉ ከሆነ ትሄዳላችሁ ማትስማሙ ከሆነ ትለያያላችሁ ማለት ነው ሶስተኛ ምክንያት ፍላጎቱ የሚቀንስበት የፍላጎት ወይም ደግሞ የማሳደድ ሁኔታው ሲገለበጥ ይሄንን በምሳሌ ላስረዳችሁ እነበልና አንቺ ሚዳቋነሽ እሱ ደግሞ አንበሳ ነው አንበሳው ርቦታል ቆሞ ይመለከታል ምን እንደሚበላ ዜብራ አለ ወይ ሚዳቋለች ወይ ብሎ ብቻ የሚመለከተው ነገር አለ በሆነ ርቀት ላይ ደግሞ የሆነች ሚዳቋ የሚገርመው ነገር ቆማ ሳር እየበጠሰች እየበላች ነው ከዛ በኋላ ቀና ስትል አንበሳው ነው ያየችው አንበሳውም ያያታል አሁን በተፈጥሮ አካሄድ ከሆነ አንበሳው ሚዳቋን ሲመለከታት ሚዳቋ መሮጥ ወይ ማምለጥ መቻል አለበት እንበልና ያቺ ሚዳቆ ቀጥታ ወደ አንበሳው ብትመጣስ ምንም ሳትፈራ ምንም ሳታርግ ጭራሽ አንበሳውን በቀንዷ ለመውጋት ወደ አንበሳው ስትመጣ አንበሳው ምን የሚሰማው ይመስላችኋል በዛ ጊዜ አንበሳው በጣም የሚገርም የተለየ ስሜት ሊሰማው ይችላል በዚህ ጊዜ እንግዲህ እሷ እያደረገች ያለችው ነገር የተለመደ ነገር አይደለም አንበሳው የሚጠብቀው እንደምትሮጥ ነው እንደሚያባረራት ነው እሷ ግን ወደሱ እየመጣች ነው ስለዚህ ምን አራሯጠው በራሱ ጊዜ እየመጣችለት ሲሆን እዛው ሳይሮጥ አንድ እርምጃ ሳይራመድ መጣ አፍ ውስጥ ገባለች ማለት ነው የሚበላታል ማለት ነው ይሄ የሚያሳየው ምንድነው እሷን የማሳደድ እሷን የመፈለግ አሯሩጦ አግኝቶ ደክሞ የመብላት ፍላጎቱ የሷ ወደሱ መምጣት አሳድሮበታል ማለት ነው ስለዚህ ይሄ እህቶቼ በደንብ መረዳት መቻል አለበት ይሄ ታሪክ ለሁሉም ሴቶች ይሰራል ማለት ነው እመኑኝ እህቶቼ ወንድ ልጅ የምታሳድደውን ሴት አይወድም የምትፈልገውን ያራራጠች እንደምትወደው እንደምታፈቅረው በተለያዩ በስጦታ በማያስፈልግ ነገሮች ወንድ ልጅ ለማያዝ የምትሞክር ሴት የትኛውም ወንድ ከታች ዝቅተኛ ደረጃ ካለው እስከ ላይ እስካለ ወንድ ያለ ድረስ የትኛውም ወንድ እቺን ሴት አይፈልጋትም የፈለገ ሀብታም ብትሆኚ ቆንጆ ብትሆኚ የተለየ ነገር ከሴቶቹ ላይ የተለየሽ ብትሆኚ እንኳን የትኛውም ወንድ ጋር ብትጂ ወንድ እንደዚህ አይነት ነገር አይፈልግም ስለዚህ ብትወጂውም እድል መስጠት አለብሽ ሜዳ መስጠት አለብሽ አንቺን የሚፈልግበት አንቺን የሚያሳድድበት አንቺን ጥሮ ግሮ የሚያገኝበት እድል መስጠት አለብሽ ማለት ነው ስለዚህ እህቶቼ ተወዳላችሁ ታፈቅራላችሁ ዜን ምንድነው ችግሩ ያንን ስሜታችሁን አውጣችሁ ተናገራላችሁ ዜን በስልክ መደወል ታጨናነቃላችሁ ቴክስት ታጨናነቃላችሁ ስጦታ ሰጣላችሁ ገንዘባችሁን ሰጣላችሁ ዜን ወንድ ልጅ በተቃራኒ ይሆንባችኋል ማለት ነው ይሄ ተፈጥሯዊ ነገር ነው ምንም ማድረግ አንችልም ይሄንን ማታቆሙ እህቶቼ ስሜታችሁ ዋጥ ማታረጉ ሁሌ እንደተባሳጫችሁ እንደተሰቃያችሁ እድሜ ልካችሁ ያልቃል ማለት ነው ስለዚህ ከሁለት አንዱ መምረጥ መቻል አለባችሁ ወይ ስሜታችሁን ዋጥ አርጋችሁ የወንድ ልጅ ባህሪ ያውቃችሁ ማስኬድ አለበዛ ደግሞ ስሜታችሁን እየነገራችሁ የትኛውም ወንድ ደግሞ እንግዲህ እንደፈለገ ይሆንባችሁ መኖር አንዱ አማራጫችሁ ነው ማለት ነው አራተኛው የተሻለች ነች ብሎ የሚያሰባት ሌላ ሴት ካገኘ ላንቺ ያለው ፍላጎት ይቀንሳል የሚገርማችሁ ብዙ ወንዶች ይሸወዳሉ እዚህ ላይ አንድ ሴትን በደንብ አያቃትም አንዳንዷ በጣም አሪፍ ትመስላለች መጀመሪያ ላይ በኋላ ግን ህይወቱን ሁላ መስቀልቅሉን አውጣት ልትሄድ ትችላለች ልትዋሽ ትችላለች አላስፈላጊ ነገር ታረጋለች እና ሊቆጭ ይችላል ሴት ልጅን በመጀመሪያ ጊዜ ቅርበት ወይም በተለያዩ ዴቲንግ ወይም ደግሞ ግንኙነት ጊዜ ማወቅ አይቻልም ሴት ትክክለኛ ሴት የምትታወቀው ብዙ ጊዜ በኋላ ነው እና ካንቺ ተሻለች አገኘው ብሎ ስለሚያስብ ሊሄድ ይችላል ወይም ፍላጎቱ ሊቀንስ ይችላል አምስተኛ ከወሲብ ጋር የተያያዙ ምክንያቶችም ካንቺ ጋር ያለው ፍላጎት ይቀንስ ይችላል ያው ወሲብ አይፈቀድም ለዚህ ነው ሃይማኖቶቻችንም እስልምናም ክርስትናም ከትዳር በፊት ወሲብ እንዳይፈጸም ይከለክሉ ለምንድን እንደዚህ አይነት ችግሮች እንዳይከሰቱ ነውና ግን በአጋጣሚ ያው ዘመናዊነቱ ተስፋፍቷል በአሁን ጊዜ ከባድ ነው ወደ ወሲብ ሳይገቡ የሚጋቡ ሰዎች
አሉ በብዛት አሉ ግን እንደዛም ደግሞ ሙሉ በሙሉ 100% እንደዛ ነው ማለት አይቻልም በሆነ አጋጣሚ ወሲብ ብትፈጽሙ ዜን እዛ ወሲብ ላይ እንግዲህ የተለያየ ነገር ካንቺ ወይም ከሱ የተለያዩ ነገሮች ሊኖሩ ይችላሉ የሚደብሩ ጠራ ሊሆን ይችላል ፍጥነት ስንፈት ሊሆን ይችላል አለመጣጣም ካለ በተለይ ባንቺ በኩል እነዚህ ከሮች ካሉ ሊቀንስ ወይም ደግሞ ሊተውሽ ይችላል ማለት ነው ስድስተኛ ምንም ያህል እንግዲህ ምርጥ ወይም ጫዋ ቆንጆ ብትሆኚ ከዚህ ፊት ወይም ዛሬም ብትሆኚ ዛሬ ላይ ያንን ነገር ማስተዋወስ ካልቻለ ወይም ከረሳሽ ፍላጎቱ ይቀንሳል ማለት ነው በሌላ አነጋገር በእጅ ያለ ወርቅ እንደ መዳብ ይቆጠራል አንቺ ወርቅ ነሽ ግን እጅ ውስጥ ስለገባሽ እንደ መዳብ ቆጥሮሻል ማለት ነውና በዚህ ምክንያት ፍላጎቱ ይቀንሳል ማለት ነው ያንቺ መኖር ደግሞ አንቺ መፍትሄው ማሳወቅ መቻል አለብሽ አንቺ ምን ያህል ወርቅ እንደሆንሽ ማለት ነው ሰባተኛ የማይገጥም ወይም ደግሞ አንድ ላይ የማይሄድ አኗኗር አስተሳሰብ ፍላጎት ስላላችሁ ነው እየተቀራረባችሁ ስትሄዱ ወንድ ልጅ ጭንቀት ወይም ደግሞ ፍላጎት ማነስ ውስጥ ሊገባ ይችላል የሚገባው ደግሞ ምንድነው በጣም የተዋወቃችሁ ስትሄዱ ማትገጥሙ ሰዎች አንድ ላይ አስተሳሰባችሁ ፍላጎታችሁ አላማችሁ የሚያሄድ መሆኑን ሲረዳ እየቀነሰ ይሄዳል ይሄ ሰው በጊዜ ካንጂ ላይ አሪፍ ነው ብዬ አስባለሁ ስምንተኛ ነው የመጨረሻው ፍላጎት የቀነሰበት ደግሞ ነገር ምንድነው አጭበርባሪ ወይም ደግሞ የወጣለት ሌባ ስለሆነ ወይም ስለነበረ በዚህ ምክንያት እንግዲህ የሚፈልገውን ነገር ካገኘ በኋላ ካንቺ ረቋል ወይም ፍላጎቱን አሳንሷል ማለት ነው አላማው ካንቺ ጋር መተኛት ነበር ወይም የተኛችውን የሴቶች ብዛት መጨመር ነበር ስለዚህ የሚፈልገውን አግኝቷል አንቺ በመጨረሻው ሳይሆን መሸጋገሪያ አድርጎሻል ማለት ነው መጨረሻው አይደለሽም አንቺ መሸጋገሪያው አድርጎሻል ማለት ነው ስለዚህ ይሄ ሰው አይጠቅምሽም ማለት ነው የግል ጉዳይሽን አታድርጊው ሌባ ስለሆነ አጭበርባሪ ስለሆነ ለምን እኔ መጥፎ ሰው ያጋጥኛል ብቻ አትማረሪ ይሄ እንግዲህ ለሁሉም ሴቶች ካንቺ ጋርም ተለይቶ ሌላም ሴት ጋር የሚያደርገው ነገር በመሆኑ እህቶቼ በዚህ ላይ ምንም ማድረግ ስለማትችሉ ከእንደዚህ አይነት ሰው በጊዜ መፋታቱ አሪፍ ነው ብዬ አስባለሁ በዚህ ላይ ሐሳባችሁን አስተያየታችሁን ለግሱን ስላዳመጣችሁኝ አመሰግናለሁ መልካም ጊዜ ለእናንተ ለወንድሞቼ ይላልው ቴንክ ዩ